ደሮ ነው 19 ለምናም ብዬ መጨረሻ ላይ ግን ነገሮች ተቀየሩና ወደ ፍቅር ሲገቡ ከባድ የነበረው ነገር ለሱ እንደዛ ማለት የምነትሽን መታጎየው ነገር የለም ከቃልሽ መውጣት እንደዛ ነበር አጋጣሚ ግን በጣም ወደውን ማፈቅረው ጥሩ የሆነ ጥሩ የተዳር አጋሪ ባሌን በማግኘቴ በጣም ደስተኛ ነኝ የሚሰራቸው ነገሮች ትንሽ ካራክተሮቹን ትንይሉ ነበርና እናቴ በኋላ ላይ የሆነ ነገር ከሱ ጋር ያለኝ ነገር ወደ መስማቱ ደረጃ ስትደርስ ዋ ተጠንቀቂ ይሄ ልጅ ብቻ ሌላው ላይ ይደርስ የነበረው ነገር ባንቺ እንዳይደገም ብላ አሳቀችኝ የምንጫወተው ገጸ ባህሪ በራሱ ተጽዕኖ ያደርጋል እንዳለችሽ የዛን ጊዜ በጣም እኩይ ካራክተሮች እናም በጣም እጫወት ነበር ስለዚህ ሰዎች እንደውም ወደ ሰናይ ካራክተር መጫወት ሲጀምር እነት ሰናይ ካራክተር ይዋጣላል ይችላል ምናምን ነበር የሚሉት ምግብ ቤት እስከዚህ ድሜ ድረስ ብቻዬን ገብቼ አዝዤ ብለቻለሁ ከሰው ጋር ካልሆነ በስተቀር ብቻዬን እንደዚህ ቆፍጠን ብዬ ገብቼ ምግብ ቤት እስቲ ጥብስ አምጣልኝ እንትን አምጣልኝ በፍጹም አርግ ያለቅም አንቻቻ ጎረቤት ምናምን የሆነ ተከራይተን ነበር ያን የምኖረው ያከራዩ ሴትዮ ምናምን ብቻ ተሰበሰበ ማለት ነው ለራሴ ደንግጬ ማለት ሌላ ነገር አይታለች እቺ ልጅ ያዝንቀዋል የዛሬው የፍቅር ነገር መሰናዳችን ከአርቲስት ይገረም ደጀኔና ከባለቤቱ ጽዮን ጋር ነው አብራችሁን ቆዩ እስቲ ንገሪ መች ነበር ይፋው በቃችሁ እንዴት ነበር መለስ ብለን አጫውሽን እስቲ ደሮ ነው 19 ተውቃችን እንግዲህ 1997 አካባቢ ነው ባጋጣሚ ነው ያው ብዙ ጊዜ ቢያዋለሁኝ የሆነ ፊልም ለመስራት የጓደኛ የፕሮዳክሽን ነበርና ሁልጊዜ እኔ እዚህ ሙያ ውስጥ ማልነበርኩኝም ከትምህርት ቤት እንደጨረስኩ ነውና እቺን ካራክተር ስጽፋት አንቺን በቃ አንቺን የምትመስል ካራክተር ነችና ይሄን ካራክተር ካንቺ ውጭ መጫወት የለበትም ብሎ የጓደኛ ይባል የሱ ጽሑፍ ነበርና እዛ ላይ ካስት አደረገኝ እንዳልኩሽ እኔ ሙያ ውስጥም ስላልነበርኩኝ በጣም ታገልኳቸው ላለመሆን ማለት ነው መጨረሻ ላይ ግን በቃ አሸነፉኝና ያው እነሱንም ለመተባበር ብዬ ማላቆ ሙያ ውስጥ ገባሁኝ ያጋጣሚ ሆኖ ይቀረመም ካስ ተደርጎ እዛ ፊልም ላይ መጣ ያው እንግዲህ ትዳሬን ህይወቴን አጋሬን ሞደው ልጅጄ ከዛው ሙያ ውስጥ ወጣው ማለት ነውና ተውቃችን አይነበር አጋጣሚ ግን ማስተንቀቅም ተሰጥቷት ነበር ዋው እሱን ነገር ያሽጊት ነበር ማስተንቀቂያ ምን ነበር መሰልሽ እንዳልኩሽ ነው ይገረም ያን ሰዓት ላይ አጫጭር የቴሌቪዥን ድራማዎች ሰራልና እዛ ላይ የሚጫወታቸው ካራክተሮች ትንሽ ወጣ ያሉ አጭበርባሪ ባህሪነት ያለው ምናምንና ሰው ደግሞ የሚስልሽ እንደሚያይሽ ሰዓት ነውና ያ የፊልም ፕሮዲውሰር የነበረው ልጅ ጻፊው እኔ በቃ ሌላው ላይ ስጋት የለኝም ምናልባት አንቺ እዚህ ወጥ ስላልሆንሽ እንደው ከሱ ጋር ያለው ነገር ትንሽ ምፈራው እሱን እና ምናም ሲለኝ ማኔ ምናም ብዬ በጣም ፎከርኩኝ ማለት ነው እንዴት እንዲህ ብለ ታስበኛለ ምናም ብዬ መጨረሻ ላይ ግን ነገሮች ተቀየሩና ወደ ፍቅር ሲገቡ ከባድ የነበረው ነገር ለሱ እንደዛ ማለት የምነትሽን መታጎየው ነገር የለም ከቃልሽ መውጣት እንደዛ ነበር አጋጣሚ ግን በጣም ወደውን ማፈቅረው ጥሩ የእውነት ጥሩ የተዳር አጋሪ ባሌን በማግኘቴ በጣም ደስተኛ ነኝ ማስተንቀቂያው ግን በነገራችን ላይ ትኩረት እንድትሰጠኝ አድርጓታ የለለት እየሰየች ስታያት ራሱ ለትዳር ምጥኝ ሴት መስላት ነበር የመጀመሪያ ቀን ያልኩት የመጀመሪያ እዛ ስንገባ ማለት ነው እንዴ ቃል አለባበስ ልብሶቹ ለዚህ ኮት እና ጨርቅ ሱሪ ምናምን አድርጋ በቃ ጥንቅ ያለችና ዝም ብዬ ሳይሽ አልኳት ይሁን ቢሮ ምትሰሪ የቢሮ ሰራተኛና ይሁን በቃ ዳራለሽ አልኳት የለኝም ማለት እስቲ ቀን ሁለት ዳር ምትሆኝ ሴት ልጅ ነው ማለት ወን ቤት ምናምን አለችኝ አይ ማብራሪያ ያስፈልግም አልኳት በዛ ጋር ባራን ተባቆም ነው ይሄው እንግዲህ እየታገለው ነው ይወጣ እናትሽ ሁሉ ያሉሽ ነገር ነበር ይዛ ግን ይሄ ምስጥር ወጣ ማለት ነው የሚሰራቸው ነገሮች ትንሽ ካራክተሮቹን እንትን ይሉ ነበርና እናቴ በኋላ ላይ የሆነ ነገር ከሱ ጋር ያለኝ ነገር ወደ መስማቱ ደረጃ ስትደርስ ዋ ተጠንቀቂ ይሄ ልጅ ብቻ ሌላው ላይ ይደርስ የነበረው ነገር ባንቺ እንዳይደገም ብላ አሳቀችኝና ያው እሱ የሷም ከሰው የተለየ ስሜት አልነበረም ከምታየው ነገር ተነስተና ነው ከሚሰማው አንጻር አንቺ እንዴት አመንሽ ታዲያ እውነት ለመናገር ይገረም የተለየ ሰው ነው የኔ ስለሆነ አይደለም የተለየው አሁንም የምናገረው ይሄ እውነት ነውና
በጣም ባህሪው ይለያል ከሰው በጣም ይተረጋጋ ልጅ ነው ብዙ ነገሩ አሁን ተሰሚያልሽ ከውጭ ላይ እዚህ ሙያ ውስጥ ያሉ ሰዎች ምናምን የተለየ አመለካከት አለው ያ እነሱ ሆነው ሳይሆን በሰው ዘንድ የሚሰጣቸው ነገር ነው ገረም ጋር ግን ስትመጪ ስለ ራሴ ስናገር ማለት ነው በጣም የተለየ ባህሪ ያለው ልጅ ነው ከስራ ውጭ በቃ የሚያሳልፋትን ያችን የስራውን ሰዓት ነው ከዛ ውጭ ደግሞ ረጅሙን ሰዓት ቤቱን የሚያሳልፈው አብሬ በመኖር ውስጥ ያንን አወቅኩኝ ማለት አንዳንዴ ሰውን ለማወቅ ሁለትም ሶስት ቀንም ላይፈጅብሽ ይችላል ሰውን ማንበብ ከቻልሽ ማለት ነው እና እኔ ያገኘሁትኝ የሰማሁትን ነገር ሳይሆን ከዛ የተገላበጠ ሌላ ሰው ነው ያገኘሁትና ያ ነው ትልቁ መንፈስ ጥሪ ነው ብታቂው ሁሉ ነገር ሆነ ለምን ነገር እኛ ሙያ ላይ ሁለት ነገሮች ችግሮች አሉ መሰረታዊ ችግሮች የመጀመሪያው ለሙያው የምንሰጠው ግምት ለሙያው ሳይሆን ሙያተኛው እንዲህ ነው ብለን የምናስቀምጠው ነገር አለ ግን አይደለም ማለት ሁሉም ሰው የራሱ ባህሪ አኗኗር ምናምን ስታይል አለ ስለዚህ አርቲስት ሲባል አርቲስት እኮ እንዲህ ነው ብለን ስዕል እናስቀምጣለን ሁለተኛ ደግሞ የምንጫወተው ገጸ ባህሪ በራሱ ተጽዕኖ ያደርጋል እንዳለችሽ የዛን ጊዜ በጣም እኩይ ካራክተሮች እና በጣም እጫወት ነበር ስለዚህ ሰዎች እንደውም ወደ ሰናይ ካራክተር መጫወት ሲጀምር እነት ሰናይ ካራክተር ይዋጣላል ይችላል ምናምን ነበር የሚሉኝ ዛሬ ላይ ደግሞ ልካው ሰናይ ካራክተር እንደተዋጥሽ ማለት ነው ሰው ለሰውና ኢቭን ሞጋሽ ወተለ ረጅም አመት የቴሌቪዥን ድራማዎች ስለሆኑ ሰው ፍጹም ሰናይ አድርጎ እሚያይሽ ያን ጊዜ ደግሞ ፍጹም እኩይ ፍጹም እንዳለችሽ ያጭበርባሪ አታላይ ምናም ካራክተሮች ስለምትጫወቺ እንደዛ አድርጎ የማሰብ ነገር አሁን ባለው ተጨባጭ ሁኔታ ደግሞ ከግንዛቤ አንፃር እርግጠኛ ነኝ እናቷ በዚህ ጊዜ ቢሆን ያወቁኝ እህቷንም ጨምሪልኝ ነበር እና ትንሽ ከባድ በጣም ከባድ ነው በዛን ጊዜ ደግሞ ብዙ ጊዜ ከሚጫወተው አንፃር ካገባ በኋላ ራሱ ሴቶች መሃል የሚገኝበት አለ ብዙ ሴሌብሪቲዎች አሉ ምናምንና ሴቶች መሃል ይገኛልና ከዚህ አንፃር ብዙ ጊዜ አርቲስት ዳር ብዙ ጊዜ የሚበጠበጠው ከሴት ጋር የሆነ ነገርማ ይጠጥላል ተብሎ ስለሚታሰብ ብዙ ጊዜ በዛ ነበር እንትን የሚለውና አንቺ ምን ቢያሳይሽ ነው እንደዛ ሁላ ያያል ያን ሁሉ አመነት እየሰጠሽው የሚለይበት የራሱ የሆነ ነገር አለው እዛ ጋር ስራ ነው እንዳልኩሽ በቃ ይገረምን ብለሽ ስታስቢው እዛ ጋር የሚጫወታቸው ነገሮች ካራክተር ነው ከይገረም ውጭ ሆኖ የተሰጠው ነገር ተላብሶ መጫወት ነው እንጂ ያ ህይወት ውስጥ መጥቶ ይሄን ይሆናል ማለት አይደለም ሁለተኛ ደግሞ ህይወቱን ታቂው እንደሆነ እኔ እዚህ ሙያ ውስጥ ሆኖ ነው ይገረምን ያገኘሁት እንጂ ከጊዜ በኋላ አብረን ኖረን ወደ ሙያው መጣ ሰው አይደለም ሙያ ውስጥ ነበር ከይገረም ባህሪ ትነሽና ይሄንን የምትወስጃቸው ግምቶች አሉ እንዳልኩሽ ነው ብዙ ሰው ይለኛል ሁሉ ጊዜ ነው የሚጠይቀው አንዳንዴ እንደው በቃ አንቺ ማትቀኝ ከሆነ እኛ ሁሉ ንቀና የሚሉኝ ቤተሰቦች አሉ ከመናደድ የተነሳ ግን ያ አይደለም ትልቁ ነገር መረዳት ነው እኔ ለባሌ በጣም ሙሉ እምነት አለኝ ለሰው ልጅ ከሚሰጠው እምነት በላይ ነው እኔ እሱን ማምነው ስላመንኩትም ነው አብሬው እየኖርኩ ያለሁት እዛ ጋር ህይወት ነው እንዳልኩሽ በጣም ብዙ ሴቶች ጋር ያሳልፍ ይሆናል እነሱ ጥሩ ህቶቹ ናቸው ከሱም አባሻገርኮ እኔም ተመችቶኝ በመገናኝበት ሰዓት እነዛ ልጆች ለኔም በጣም ጥሩ ህቶችና ቤተሰቦች ናቸው ህይወቱ የሚያገናኝሽ ነው እንዳልኩሽ ነው ትገናኛለሽ የሆነ ፊልም ስራ ላይ አብረሽ ታሳልፊያለሽ ከዛ ደግሞ ስትወጪ ቤተሰብ ሆነሽ ነው የምትለዩና ይሄ እኔን አልጎረበጠኝም እስካሁን ድረስ ከይገረም ባህሪ ተነስቼም ሊሆን ይችላልና አንዳንዴ የተመረጠ ሰው ሲሰጥሽ እምነትሽ ከፍ ይላል እንደውም ሲሆን በነገራችን ላይ ለሰው የምትጠነቀቀው ይበዛል ለሷ ሳይሆን ሰዎች ስለኔ የሚሰማቸው ስሜት ሰዎች ስለኔ የሚጨነቁት አሁን እንዳለችሽ ማለት ነው ይሏታል እየደጉ እንደዚህ አታሪክ እንደዚህ አይሆን ምናምንና የሆነ ፊልም ሰርተን ወይ ከመረመረቅ በፊት ወይ ምናምን እንደዚህ ለመገምገም ወይ ደግሞ ለማየት ስንሄድ የምትጨነቀው አሁን ሲያዩ ደግሞ ምን ይሉ ይሆን ማለት ሰዎች ስትኖሪው ነው የምትረጁ ነገሮችን ዳር ሆኖ ለሚመለከተው ሰው ህይወቱ አይገባውም እንዳልኩሽ ነው አንዳንዴ ገጸ ባህሪ ነው ይገረም የሚታታበት ሰው አለ ማለት አክቲንጉን ይዘሽ ቤትሽ የምትገቢ ያ የገጸ ባህሪው ይገረም ቤት ውስጥ የሚኖር የሚመስለው ማለት ነው ለምሳሌ አሁን ዶክተር አቤቱ ከሚስቱ ጋር ሲቀልድ መርፌ ይዞ ይቀልዳል ይመስለው ማንሳው ነው ወይ ደግሞ አንዳናጢ ከሚስቱ ጋር በመዶሻ ምንም የማይቃለድምና እንደ ሰው ነው የምትኖሪውና ያንን ካለማገናዘብ የተነሳ ብዙ ጥያቄዎች ይደውላታል እንትን ፊልም ላይ አይሽው እንደዚህ ከሴት ጋር ሲላፋ ምን ይሰማሻል እናም የሁሉ ጊዜ ጥያቄና መልስ ይሄ ነው ግን እንዳለችሽ በመኖር ውስጥ ነው ተዋወቂያለሽ ያኛውን የሥራው ሳይሆን የኑሮውን የህይወቱን ይገረም በትዳር ውስጥ መቼስ ሁሉ ጊዜ ሰላም አይኖርም ጥቅጥቅ ይኖራልና በአንድ ወቅት ስትናገር እንደሰማው ከሆነ መቼም ቢሆን ቤት ውስጥ ብንጨቃጨቅ ራሱ ከበር አታስወጣኝ ሳንፈታው ብለህ ነበርና ሲሱን አጣውቱ አሪፍ ኳሊቲዋ ትልቁ ኳሊቲዋ ነው አንዳንዴ ላይፍ ላይ ስሜታዊ ትሆኛለሽ እውነት ለመናገር ማለት ነው ባትይዘኝም
የመውጣት ልምድ የለኝም። ለምን መሰለሽ? ምንም ማቀው ነገር የለኝም። እኔ ከእናቴ ጋር ነው የኖርኩት። እናቴ ካለፈች በኋላ ከእህቶቼ ከወንድሜ ጋር፣ እነሱ ከወጡ በኋላ ከጓደኞቼ ጋር ላይፍን ብቻ ኖሬ አላውቅም። ውጪውን አላውቀውም። ውጪውን ምንም አላውቀውም። ስለዚህ ረጅሙን ሰዓቴን ለምሳሌ አሁን ስራ ቀረጻ ጨረስኩ፣ ቤት ነው የማሳልፈው። የሆነ ነገር ሆነ፣ ቤት ነው የማሳልፈው። ረጅሙን ሰዓቴን ለምሳሌ ሳምንት ስራ ባይኖረኝ ሳምንት ከቤት ያልወጣው ቤቴ ነው የማሳልፈው። ስለዚህ ብሄድም የሚሄድበት ለምሳሌ ምግብ ቤት እስከዚህ እድሜ ድረስ ብቻዬን ገብቼ አዝዤ በልቼ አላውቅም። ከሰው ጋር ካልሆነ በስተቀረ ብቻዬ እንደዚህ ቆፍጠን ብዬ ገብቼ ምግብ ቤት እስቲ ጥብስ አምጣልኝ እንትን አምጣልኝ በፍጹም አድርጌ አላውቅም። መጠጥ ቤት ደግሞ የባሰ ልታስብ አልችልም። መጠጥ ቤት አሁን ቆፍጠን ብዬ ገብቼ እስቲ ቢራ አምጣልኝ ምናምን ልል አልችልም። በቃ ይሄ የተፈጠርኩበት ነገር ስለሆነ ማለት ነው። ግን ነርቨስ ትሆኛለች፣ ትበሳጫለች። የእሷ አሪፍ ኳሊቲ ምንድን ነው? ካልፈታሽ አትይኝም። ያዕቆብ ካልባረከኝ አለቅህም እንዳለው እሷ ደግሞ የሆነ ችግር ተፈጠረ እኔ እንትን ማለት ፈልጋለሁ፣ ማኩረፍ ፈልጋለሁ፣ ማሰብ ፈልጋለሁ፣ ዝም ማለት ፈልጋለሁ፣ ብቻዬን መሆን ፈልጋለሁ። እሷ ደግሞ እዚቹ ሰዓት ላይ አውርተን መፍታት አለብን። በቃ አልፈልግም፣ ማውራት አልፈልግም። አይ ማውራት አለብን። አሁን እንፋመቅ ተጣልተን እናሷን ሰው አስታርቁ ከአደር አይቆረጠም ነው የሚባለው። ይህ በጣም አሪፍ ነገሯ ነው። ሲተረጎም እኔ ልውጣ አንተ አትወጣም በሚለው ሳይሆን ነገሮች አያድሩም ያድራሉ በሚባለው ነገር ላይ እኔ ቢያድር አሁን ለምሳሌ 3 ቀን 2 ቀንም ቢያድር በቃ እንትን እላለሁ። ከዛ ነው ወደ ልቦና የምመለሰው እንትን እምለው ማለት ነው። አንዳንዴ 5 ደቂቃም ላላኮርፍ እችላለሁ። ለምሳሌ አሁን የፈለኩትን ተናግሬ ጸጥ እላለሁ። ሴቶች ደግሞ በባህሪ ደግሞ ያው ታውቂያለሽ፣ ለምሳሌ አሁን ንግር አድርጊያት ጥቅልል ብዬ እተኛለሁ። ከዛ ተነስ ማውራት አለብን ዮሐንስን ማጠናቀር አትኙ በመፍታት በጣም አንደኛለሽ። ይገረም ለቤቱ ምን አይነት አባት ነው? ኢንተርቪው ብዙ ጊዜ የሚያስጨንቀኝ እንዳልኩሽ ነው። ማለት ሁል ጊዜ በጎን ነገር ነው የምናወራው፣ ግን ስህተት ካለ ያው ስህተት ነው ብለሽ ትያለሽ። ግን የእውነት ጥሩ አባት ነው። ይገረም መለስ ብለሽ ስታዩ በጣም አርቆ አሳቢ ነው። እውነቴን ነው የምልሽ፣ በጣም አርቆ አሳቢ ነው። ነገን የሚመለከት ሰው ነው። እንደውም አንዳንዴ እንደ እድሜ ሁሉ አይደለም የምታስቢው። በጣም በቃ በጣም የትልቅ ሰው ምናምን ይሄ ነገ ለላይፍ የሚጨነቅ አይነት ሰው ነው በጣም። እና አባት እውነት ትዳር ብለሽ ስታስቢው በቃ ትክክለኛ የትዳር ይሄ የአባትነትን የቤተሰብ መሪነትን የሚያሟላ ሰው ነው። በጣም አርቆ ነው የሚያስበው ለቤተሰቡ ለልጆቹ በጣም ጥሩ አባት ነው። አይተሽ ብታያቸው እንደውም ከኔ ይልቅ ልጆቹ ወደ እሱ ነው የሚያደሉት። ያው አሁን ያው ልጅ ለነገሩ ወደ አባቱ ነው፣ ግን ብዙውን ስታዩ ግን ወደ ይገረም ነው የሚያደሉት። ያ ደግሞ እየሰጣቸው ልክ ነው። ከዛ ባሻገር ግን ስራውን ሰራ፣ ተመልሶ ቤቱ ነው። ከከተማም ወጣ፣ ብዙ ነገሩ ላይፉ ቤት ውስጥ የተሳሰረ ነው። እና በዚህ አጋጣሚ በጣም ጥሩ አባት፣ በጣም ጥሩ ባል፣ የእውነት የእውነት ጥሩ ባል ነው። እና በዚህም በጣም እድለኛ ነኝ፣ ደስተኛ ነኝ። ግን አንተ አትነግሪኝ። እንደ ባል ራሱ ፍቅር ይችልበታል፣ ሰርፕራይዝ ላይ ጎበዝ ነው ይባላል። እና ብዙ ጊዜ በጣም የሚያስደነግጡ ሰርፕራይዞች ያደርጋል አሉ። አይ ሰርፕራይዝ ሳይሆን በእርግጥ እንደውም እንዲህ አይነት ነገር ብዙ አይደለም። ማለት የሆነ ማለት የማይኖረውን ላይፍ መሆን አይፈልግም ይገረም። ካየ በጣም ብዙ ነገሩ እና ሰርፕራይዝ ሳይሆን ይገረም ምንድን ነው የሚወደው? ማስደንገጥ ይወዳል። ማስደንገጥ ይወዳል እንጂ ሰርፕራይዝ ላይ እንኳን አለው የሆነ ነገር አለው፣ ግን በጣም የሚባል አይደለም። ወደ እውነታው ስንሆን በቋሚ ኑሬ ላይ ነው ሰርፕራይዝ ነገር አለ። በጣም ያስደነገጠሽ ቀን እስቲ የምታስታውሹ? አንተም ደግሞ ሳትጠብቀው አድርገው አንተ በአንተ ቤት በቃ አስደንግጫት ፍቅር ልሰጥ ነው ብለህ በጣም በቃ እንዴት እንድታረጋ የተባልክበት ወቅት የለም? ምን ያስምላኛለች ቤተክርስቲያን? ለምን ሁሌ ነው ማስ ሁሌ ነው የሚያስደነግጠኝ? ማለት ግን በሰርፕራይዙ አይደለም። ማስደንገጥ ሲባል ማስደንገጥ አለ አርሰው ይሄ ዋናው ማስደንገጥ በጣም ያስደነግጣል። አንተ ለዚህ ልነሳች ይችላል እንዴ? እግዚአብሔርን በተለይ ባኞ ቤት ስትገባ ለሊት አሁን ድንገት ለሽንት ምናምን ስትገባ ማለት ነው ታስቢ ከእንቅልፍሽ ተነስተሽ ታስቢ ያለ ድንገት ወይ በልቤ ተስቤ መሬት ልሆን ይችላል።
ሚገርም ሽ ሆነ ስራ በቃ ሰራለሁ እኔ ደሞ እንዲ የሆነ ቦታ ላይ ብቻዬን ሰውን ረጅም ሰዓት አለ እጄ እግሬ ሁሉ ነገር ይሰራል ግን የለውም በሐሳብ ሄዳለሁና በዛ አጋጣሚ ማለት ነው የሆነ ቀጭ ነገር ፈልጎ ማለት ነው እኔ ከነበርኩበት ከኪችታችን በኩል የሚያገናኝ መስኮት አለ በዛ በኩል በጣም ቀስ ብሎ ማለት ነው እንደዚህ ቁጭ የሆነ ስራ እየሰራው ባለውበት ሰዓት ላይ በጀርባዬ ያንን ቀጭ ነገር ሲል እኔ እዛ ስሜት ውስጥ ነኝ ያለሁትኝና ያን ነገር በጣም ጮኬ ተመልሼ ዞሬ ስሮጥ እሱን ነው ፍለፊት ያገኘሁትና እሱ ላይ ነው ተጠመጠምኩትና እንዳዲስኔ እንደነገጥኩ ማለት እንደዛ እሱስተም ገብር በተሰው ማለት ጎረቤት ምናምን የሆነ ተከራይተን ነበር ያን የምኖረው ያከራዩን ሴትዮ ምናምን ብቻ ተሰበሰበ ማለት ነው ለራሴ ደንግጬ ማለት ሌላ ነገር አይታለች እቺ ልጅ ያዝነቀዋል እግዚአብሔር ነው እና ከዛ በኋላ ቤተክርስቲያን ወሰርኩኝና በቃ ማለት ሞት ባለው የሆነ ነገር ኮኜ ከመታዘብ በቃ ታስደንግጠኛልኩት ግን ብለውም ያ ነገር አይቀርም ማለት የሆነ ውስጥ የተዋደ ነገር ነው እና ማማልኮ በስሱ አርገው እንጂ ሙሉም ተዋደ ብዙ ጊዜ ቤት ውስጥ ምግብ እንዴት ነው ታበስላለህ ሆይ እኔ ቤት ውስጥ ከመዋል ምን ከመልታ አንጻር ከመቆየታ አንጻር ጎዝ ነው እሱም ባንተ ነው የማብሰል ምናምን ላይ እንትን ሲመስል መብላት ይችላል ይመስላል አይሰነፍ ምንናገር ሙያው የለኝም እግዚአብሔር እንግዲህ እጇን ይባርከው ያደለት ምስታለች ይጣፈጠ መብላት እንጂ ሰርቶ መብላት ላይ ብዙ ማለት ነው ወይ ወደ ኪችን አካባቢ ማለት ነው we everything ከነካችሁ ይባርክ አረ ተዋል አስተቱን ማለት ከነክ የውለት ነው ማለት አይ ኡ እንዴስ ነው ባባልን ሁሉ የኔ ስለሆነች ማለት ነው አይደለም ሙያላችን ነው አይ የውለት እንደውም እኔን ከምትጠይቂኝ ዞር ዞር ብለሽ ብትጠይቂኝ ሙያ ላይ ኤ ነው ያው በነገራችን ላይ እኔ አምናለሁ በዚህ ሴት ልጅ በማጀቷል ትባረክ ይገባታል ወንድ ልጅ እኔና እሷ ትንሽ ከባህሉም ከሃይማኖቱም ጥቂት ከዘመናዊውም ቀላቅለን ነው የምንኖረው ስለዚህ የምንኖራቸው ኑረቶች ይሄ የእውነት እንደ ኢትዮጵያዊ ማለት ሃይማኖት እንዳለው ሰው ባልና ሚስቶች ነው የምንኖረው ስለዚህ ማጀቷን በጣም አከብራለሁ የኡነት ይችላልልኝ በግልም ስራ አላት የራሷ ስራ አላት ስራዋን ትሰራለች እኔም እንደምታይን ተሯሩጭ ያዳርልኝ ምናምን ነገር በተቻለ መጠን አጇ ሲነካው ምግብ ደስ ይላል ሲጀምር ደሞ እናቴም በጣም ሙያተኛ እናትች የኡነቴን በጣም ሙያተኛ የነበረች እናትች ስለዚህ ስለምግብ ቴስት አልስራ እንጂ ጎበዝ ነኝ በደም የገባበትን ቀመም ሁሉ አቃለሁና ችግር የለብኝም አሁን ሰው ቤት ሲሄድ ማማረጥ ሰው አይደለም ያኔ ነው ተንጠረ ጋር ግን በላ ግን ቴስት ግን በደል እንትላለውና ልክ እንግዲህ ማዘር 95 አመት ምረት ነው ከዚህ ዓለም ህይወት ያለፈችው ከሷ ጋር 97 የሁለት አመት ልዩነት ውስጥ ነው እሷን ያገኘናት ስለዚህ ተተክታ ቦታውን ይዛ አስቀጥላለች ማለት ጎዶሎነት እንዳይሰማን ትልቁን አላፊነት ተወጣለች ይገረም ምን ሲለብስ ያስደስተሻል ሁሉንም ነገር ሁሉንም የእውነት ማለት ነው ሶፍት ሲለብስ በጣም የተለየ ግሬስ አለው በጣም የሚያምረው እንዳልኩሽ የባህል ልብስ ሲለብስ ጀንስም ሲለብስ ሁሉ ነገር ነው የሚያምርበት ወደ አንተ ስም ካፈል ሲስተም አርጎ ይፈጠራል እንደምታያት ልጅቷ ኩል ነች ስለዚህ
ደስ ይላል እዚህ አሁን ጫርቀ ነገሮች መታደርጋቸው ታውሻቸው ግን አንቺ ምንም ማስተውሻት ነገሮች እና አም ደስ ይለኛል ለዚህ ኩል የሆነ አለባበሶችን ለምሳሌ ተጠቀማለች በጣም ወዳቸዋለሁ ያልተጋነኑ ልብሽም ብትያት አትለብስም ኖርማሊ አንዳንዴ ተፈጥሯችን ሆኖ የማይቀበልን ነገር አለ እሱን በደንብ አክሴፕት አድርገን ነው የምንኖረው ማለት ነው እህቶች አሁን ውጭ ሀገር አሉ እና ታላላቆቼ ናቸው እና እንትን ይዘውልኝ ይመጣሉ የተቀደደ ጂንስ ምናምን የሆነ ነገር ፋሽን በነበረ ጊዜ ሰፊ ሱሪ ምናምን ምናምን አድርግ እንጂ ለምንድን ነው እንደዚህ ማታደርገው አንተ እኮ እንደዚህ ምናምን አይ ምናምን ነገር አይሄድ ከኔ ጋር እኮ አይሄድም ሳረገውም ኖ ራስን ለምን ታስረጃለህ ምናምን ይሉሻል እና የሚያምርብንን ነገሮች በተቻለን መጠን እንመርጣለን ስለዚህ እንደዛ አይነት ልብሶች አምርባታል ልብሶች ይሆኑ በጣም ሳምትል በታች ተነገር እንደዛ አውቃለች እንደዛ ነው ያገር ልብስ ስትለብስ ያው ሙሉም በቤት ልጅ እንታረጋለሽ ታማኝ እንደዛ በእኔ በኩል ጥያቄ እንጨርሻለሁ ስለ ፍቅር ስለ ትዳር ከመጨረሻ ማለት የምትፈልጉት ካለ ድምጻችሁ እኔ ልጅ ሆኜ ትዳር የሚመስለኝ እንደዚህ ለበዓል ነጭ በነጭ ለብሰው ምናምን ሰዎች ሲመጡ የሚመስለኝ ሁሌ እንደዛ እየተቃለዱ ሁሌ እየተፋቀሩ ሁሌ ነጭ ለብሰው ሁሌ ሮዝ አበባ ላይ እየተላፉ የኔ ፍቅሬ ነኝና እየተባባሉ የሚኖሩ ነበር ልጅ ሆኜ የሚመስለኝ ስገባበት ግን ያደለም ይወዱ ቻሌንጁ ያመዝናል ሁሌ ላለውኝ ለምሳሌ አሁን አንድ ፕሬዝዳንት በፕሬዝዳንትነት ደረጃ የሚመረጠው አንዱ ክራይቴሪያው ምንድነው ትዳር መያዝ ነው ይላልና እንዴ ሃው ሰው ዕቀቱ እንጂ እንዴት ትዳር መያዝ አለ መያዝ ነው ነበር የሆነ ዘመን ላይ ገብተሽ ስታዩ ግን እውነት ነው አንድ ሰው ቤቱን መምራት ካልቻለ ይሄኛውን ቻሌንጅ መቋቋም ካልቻለ ከዚህኛው ቻሌንጅ መውጣት ካልቻለ ከሀገር ይመራል እንዴት ሰው ነው ያስተዳድራል ብቻ ትልቅ ቻሌንጅ ስለሆነ ይሄንን ነገር መቋቋም መቻል አለብን ልክ እንደ ልጆች ሁሉ ባለሽም ሚስትም ለባሏ ደግሞ ኃላፊነት ናት ምን ገባውም ቃል አለ ማለት በችግሯ በእንደዚህ በጥሩ ጊዜው እንደዚህ ሊሆን የሚባል ነገር አለና ሁሉ ጊዜ ሰው ልጅ መቻል አለበት እና ሁሉ ጊዜ ደግሞ አርቀሽ ማሰብ አለብሽ ትዳር ላይ ስሜታይ ከሆንሽ እንዳለሽ ነው በሁለተኛውም ቀን ልትፈጭት ያለሽ ግን ብዙ ነገር መቻል ይጠይቃል ዛሬን ላይ የመሰረትሽው ነገር ነገ የቤተሰብሽ ነገ ልጆች መበተን የለባቸውም ቤተሰብ ዘልቆ መቆየት አለበትና ትልቁ ነገር ስፔሻሊ ደግሞ ትዳር ልታቆም የምትችል ሴት ትመስለኛለችና ሴት ልጆች ባካችሁ በርቱ ዛሬ ተጀምሮ ነገ የሚፈርስ ትዳር አይኖራል ማለት ቤተሰብ የህይወት መሰረት ነውና ትልቁ ነገር ግን መቻቻል ነው አብዝቶ አለመፈለግ ነው አብዝቶ አለመጠበቅ ነው እኔ ከይገረም በጠበቅኩ ቁጥር እኮ ያን ነገር ካላገኘሁኝ ልቸገር ነው ማለት ነው ብቻ ያለን መስጠት ነው ፍቅር ነው ትልቁ ነገር የሚያኖረው እኔ ብዬ ማምነው እውነት ነው ፍቅር ካለ መቻቻል አለ